የማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ ምክትልና የትራንስፖርት ዘርፍ ኃላፊ ወይዘሮ ጸጋነሽ አንጭሶ በሰጡት መግለጫ በክልሉ የትራንስፖርት አገልግሎትን ውጤታማ ለማድረግ ዘርፈ ብዙ ጥረት እየተደረገ ነው። በዚህም ከጊዜ ወደ ጊዜ ለውጥ እየተመዘገበ መምጣቱን አስረድተዋል። አሁን ላይ በዘርፉ ከአገልግሎት አሰጣጥ አንጻር በተለይም ከታሪፍ ጋር ተያይዞ የሚነሳውን ችግር መቅረፍ የሚያስችል ሀገራዊ የታሪፍ ለውጥ ጥናትን መነሻ በማድረግ ከግንቦት 15/2016 ዓ.ም ጀምሮ ተግባራዊ የሚደረግ የታሪፍ ማሻሻያ ተደርጓል ብለዋል። ጥናቱ በየደረጃው የሚገኙ የዘርፉ ባለድርሻ አካላትን ባሳተፈ መልኩ መከናወኑን የጠቆሙት ኃላፊዋ ማሻሻያውም በአነስተኛና መለስተኛ ተሽከርካሪዎች ላይ እንደሚተገበርም አመላክቷል። በመለስተኛና በአነስተኛ እንደ ክልል ደረጃ 1፣ ደረጃ 2፣ ደረጃ 3 ሶስቱም በተለየ መንገድ ታይቶ የተሰራ ነው። ሌላኛው መንገድ ይታያል። መንገድ ጠጠር ራሱን ችሎ 1፣ 2፣ 3 ደረጃ 1፣ ደረጃ 2 እና ደረጃ 3 በሚል ይለያል። ከዛም ባለፈ አስፋልት መንገዶች አሉ። አስፋልት ኮመንሊ በአገር አቀፍ ደረጃ ተመሳሳይ በሆነ መንገድ ይጠናል። ከዛ ያለፈ እንደ እኛ ክልል ዩሮፕ መንገዶችን አጥንተናል። ከእንግዲህ በትራንስፖርት አገልግሎት አሰጣጥ ወቅት ከታሪፍ በላይ እንደማይከፈልና ከልክ በላይ እንደማይጫን የሚናገሩት ወይዘሮ ጸጋነሽ ከሚጓጓዝ ዕቃ አንጻርም ከ25 ኪሎ ግራም በታች እንደማይከፈልም በመግለጫቸው አንስተዋል። ዕቃ ከ25 ኪሎ በታች 25 ኪሎ ድረስ ያለው ክፍያ አይከፈልለትም፣ ዜሮ ነው ማለት ነው። ከ25 በላይ ስንል 26 ኪሎ ከሆነ ከ26ቱ ክሎ የአንዷ ክሎ ብቻ የመክፈል ግዴታ አለበት። 25ቱን ክሎ ቀንሰው ለአንድ ክሎ ክፍያ ነው የሚከፍለው። ስለዚህ በዛ ልክ ነው እቃ የሚስተናገደው። እቃ ሲባል የጭነት ሳይሆን ተሳፋሪ አንጠልጥሎ ይዞ የሚገባው እቃ አሁን ባልኩት መንገድ ነው ክፍያ የሚፈጸመው ማለት ነው። ጥናቱ የታሪፉ ጥናትና ይፋ የተደረገበት መንገድ ይሄ ሁሉ ተካቶ ነው። ይህንን በሚተላለፉ አካላት ላይም ሕጋዊ እርምጃ እንደሚወሰድ ነው አጽንኦት ሰጥተው የገለጹት። እነዚህን ተግባራዊነትን መከታተል ከኛ ይጠበቃል። እኛ ክትትል እናደርጋለን። ሕገ ወጥ ከመስመር ወጣ ያለ ተግባር የሚፈጽም ሁሉ በሕግ ይጠየቃል። ኢትዮጵያ የራሷ የሆነ ሕግ አላት። ትራንስፖርት የራሱ የሆነ ሕግ አለው። ሕግ ጥሰት አላወቅኩም ብሎ ባለማወቅ የሚተው ነገር አይደለም። ስለዚህ ህግ ጥሶ የሚሄደውን ሁሉ እንጠይቃለን። ከግንቦት 15/2016 ጀምሮ ይፋ የተደረገውን ታሪፍ ተግባራዊ የማያደርግ ታሪፉን ተጠቃሚ የሆነው አካል የመጠየቅ ግዴታ አለ። በአተገባበር ወቅት የተጠናከረ ክትትልና ቁጥጥር እንደሚካሄድ ጠቅሰው ለማሻሻያው ተግባራዊነትም ሁሉም ባለድርሻ አካላት የድርሻቸውን አስተዋጽኦ እንዲያበረክቱ አሳስበዋል። ትራንስፖርት ነካ የማያደርገው የህብረተሰብ ክፍል የለም። ስለዚህ ይሄ እሮሮ የሚያነሱባቸውን አካባቢዎች ለሚመለከተው አካል መደገፍ መቻል አለበት። እንደ ሌላ መዋቅር በንቅናቄ መመራት አለበት። ስለዚህ ልንደገፍ ዘንድ ይገባል። ከክልል ምክር ቤት ጀምሮ እስከ ታችኛው መዋቅር ድረስ ፖለቲካ አካሉ፣ ፓርቲውም፣ ርዕሰ መስተዳድሩም ሊደግፈው ይገባል። ንቅናቄ እንዲደረግ ድምፅ መሰማት አለበት። ድምፁን ማሰማት ይጠበቃል የሚል አስተያየት ነው አለኝ።